ሰላም ጤና ይስጥልኝ ውድ ያሬድ ቴክ ቤተሰብ ተከታታዮች እንዴት ናችሁልኝ? እኔ ደህና ነኝ እግዚአብሔር ይመስገን። ዛሬ ደግሞ ምንድነው ማሳያችሁ ኮምፒዩተራችሁ እንዴት ፈጣን እንዲሆን ማድረግ እንደሚቻል ነው ማለት ነው። እንዲሁም ደግሞ አሁን ማሳያችሁ ኮምፒዩተራችሁ ከዚህ በፊት ስታክ ያደርግ ከነበረ ስሎ የሚሆን ከሆነ ያንን ችግር እንዴት ፊክስ እንደምናደርግ ነው ማለት ነው ማሳያችሁ። ከዛ በፊት ግን ለቻናል አዲስ ሆናችሁ ካላችሁ ሰብስክራይብ በማድረግ እንዲሁም የደውል ምልክቷን በመጫን ቤተሰብ ይሁኑ። በስልክ የምትጠቀሙ ካላችሁ ደግሞ የደውል ምልክቷን ስትነኩ ኦል ላይ ማድረጋችሁን እንዳትረሱ። እሺ የዛሬውን ላሳያችሁ። መጀመሪያ እዚህ ሰርች ባሩ ላይ እንመጣና ፓወር ብለን ሰርች እናደርጋለን። ከዛ ይሄው እዚህ ጋር ምን የሚል ይመጣልናል? ፓወር ኤንድ ስሊፕ ሴቲንግስ የሚል ይመጣልናል። ከዛ እሱን ክሊክ እናደርጋለን። ከዛም እዚህ ጋር ባትሪ የሚል አለ፣ እሱን ክሊክ እናደርጋለን። ከዛ እዚህ ጋር ምን ይለናል? ስዊች አፕስ አር አፌክቲንግ ዩር ባትሪ ላይፍ። ምንድነው እዚህ ጋር ባትሪያችንን የሚጎዳውን አፕ ነው ማለት ነው። እዚህ ጋር ይሄን ስንነካው የሚነግረን ያ አንደኛ ምንድነው ስሎ ያደርግ ከነበረ ፒሲው በእነዚህ ምክንያት እንደሆነ ስለምናቅ ይሄንን ገብተን አንኢንስታል እናደርጋለን ማለት ነው የማያስፈልገን። ለምሳሌ አሁን ቴሌግራም ዴስክቶፕ 21% ይላል፣ ዩሲ ብራውዘር 19%። እነዚህ ምን ያህል አፌክት እንዳደረጉ ነው የሚያሳየው ማለት ነው እኔ ኮምፒውተር ላይ። ስለዚህ እነዚህን አንኢንስታል ለማድረግ የማንፈልጋቸው ማለት ነው ምን እናደርጋለን? ሰርች ባሩ ላይ እንመጣና አንኢንስታል ብለን እንጽፋለን። ገና ስንጽፈው እዚህ ጋር ምን ይመጣልናል? አድ ኦር ሪሙቭ ፕሮግራምስ ይለናል። እሱን ክሊክ እናደርጋለን። ከዛም እዚህ ጋር ከፈለግን አንኢንስታል ማድረግ እንችላለን። ግን በደንብ በአልፋቤት እንዲያመጣልን አክቹአሊ እዚህ ጋር በአልፋቤት ነው የሚያመጣው። ግን እዚህ ጋር ከላይ ፕሮግራምስ ኤንድ ፊቸርስ የሚል አለ፣ እሱን ክሊክ እናደርጋለን። ከዛ ይሄው እዚህ ጋር መጣልኝ ማለት ነው። እንደምታዩት ያሉትን አፕሊኬሽኖች ሴታፖች አምጥቶልኛል ማለት ነው። ስለዚህ ጋር ገብቼ የማልፈልገውን አንኢንስታል አደርጋለሁ ማለት ነው። ለምሳሌ ይሄ ሊሆን ይችላል። ቅድም ምንድነው ቴሌግራም ዴስክቶፕ ነው አይደል ያለኝ። ይሄው እዚህ ጋር ቴሌግራም ዴስክቶፕ አለ ማለት ነው። የማልፈልገው ከሆነ እሱን አንኢንስታል አደርጋለሁ። አንዱ ሜተድ ይሄ ነው። ሌላው ደግሞ አሁንም እዚህ ጋር ፓወር ብለን እንጽፋለን። ከዛ ቅድም የገባንበት ላይ እንገባና እዚህ ጋር ምን ይለናል? አዲሽናል ፓወር ሴቲንግስ የሚል አለ፣ ከዚህ ሪሌትድ ሴቲንግስ ከሚለው ታች ማለት ነው። እሱ ክሊክ እናደርጋለን። ከዛም ይሄው እዚህ ጋር ቼንጅ ፕላን ሴቲንግስ የሚል አለ፣ እሱን እንነካዋለን። ከዛ አሁንም ከታች ቼንጅ አድቫንስድ ፓወር ሴቲንግስ የሚለውን ክሊክ እናደርጋለን። ከዛ ይሄው እዚህ ጋር ምንድነው በጣም ብዙ ምርጫዎች አሉ። እነዚህ ፕላስ ምልክቶቹ ስንነካቸው ከስር የሚዘረዝሩልን ነገሮች አሉ ማለት ነው። ስለዚህ እዚህ ጋር ምን የሚል አለ? ፓወር ፕሮሰሰር ፓወር ማኔጅመንት የሚል አለ፣ እሱን ክሊክ እናደርጋለን። ከዛም እሱን ክሊክ ስናደርግ እዚህ ከመሃል ምን ይመጣልናል? ሲስተም ኩሊንግ ፖሊሲ የሚል አለ፣ እሱን ፕላስ ምልክቷን ክሊክ እናደርጋለን። ከዛም እዚህ ጋር ኦን ባትሪና ፕለግድ ኢን የሚል አለ። ኦን ባትሪ ማለት ቻርጀር ሳንሰካ በባትሪው ብቻ ያለና ቻርጀር ሰክተን ነው። ስለዚህ ኦን ባትሪ ላይ ፓሲቭ ነው፣ አሪፍ ነው። ስለዚህ ፕለግድ ኢንን ፓሲቭ እናደርገዋለን። ኢቭን ይሄ በጣም የሚጠቅመን ደግሞ ምንድነው ኮምፒውተራችን የሚግል ከሆነ እና ደግሞ በጣም ምንድነው ይሄ መጥፎ ድምጽ የሚያወጣ ከሆነ ያንን ያስቀርልናል ማለት ነው። ከዛ ደግሞ እዚህ ጋር ማክሲመም ፕሮሰሰር ስቴት የሚል አለ፣ እሱን 80 እናደርገዋለን። ሁለቱንም ይሄ እንደነገርኳችሁ ባትሪ ሲነቀልና ቻርጀር ተሰክቶ ያለው ነው ማለት ነው። ከዛ ይሄንን አፕላይ እንለውና ኦኬ እንለዋለን።
ሌላው ሜትድ ደግሞ ማሳያችሁ ምንድነው እዚህ ጋር ሰርች ባር ላይ አሁን እንመጣለን። ከዛ ምን ብለን እንጽፋለን ራን ብለን እንጽፋለን። ከዛ እዚህ ጋር አፑ ይመጣልናል ማለት ነው። ራን ብለን ስንጽፍ እሱን ክሊክ እናደርጋለን። ከዛም እዚህ ጋር ምን ብለን እንጽፋለን %temp ከዛ ፐርሰንት ምንድነው ቴምፖራሪ ፋይልስ ነው የማያስፈልጉ ፋይሎች ማለት ነው፣ ጊዜያዊ ፋይሎች ናቸው። ስለዚህ እነዚህ ማጥፋት አለብን ማለት ነው። በጣም ፒሲያችንን ሊጎዱ የሚችሉት እነዚህ ናቸው። ስለዚህ ይሄን እንደዚህ ከጻፍን በኋላ ኦኬ እንለዋለን። ይሄው እዚህ ጋር መጥቶልኛል ማለት ነው። እነዚህ ሁሉ ፋይሎች አሁን አንደኛ ፒሲያችንን ላግ ሊያደርጉት ይችላሉ ማለት ነው። ስለዚህ እነዚህን ኮንትሮል ኤ ወይም ደግሞ እንዳለ እንደዚህ ሴሌክት አድርገን ዲሌት እንለዋለን ማለት ነው። ዱ ዚስ ፎር ኦል ከረንት አይተምስ የሚለውን ክሊክ እናደርግና ኮንቲኒው እንለዋለን። ያው ሙሉ ፋይሉን ያው ቀስ ብሎ ያጠፋል። ይሄው አጥፍቶታል ማለት ነው። እንዲሁም ደግሞ ምንድነው ሌላው የማሳያችሁ አሁንም እዚሁ ሰርች ባር ላይ እንመጣና ዲስክ ክሊን አፕ ብለን ስንጽፍ ያው እዚህ ጋር አሁንም አፕ ይመጣልናል። ከዛ እሱን ክሊክ እናደርጋለን። ከዛ ያው እዚህ ጋር ፓርቲሽን ያስመርጠናል። ብዙ ጊዜ ሲ ላይ ነው ያው ቴምፖራሪ ፋይልስ ምንም የሚቀመጠው እዛ ላይ ስለሆነ ሲ መርጠን ሲ ሚንስ ዊንዶውስን ኢንስታል ያደረግንበት ፎልደር ወይም ፓርቲሽን ማለት ነው። ስለዚህ እሱን ክሊክ ካደረግን በኋላ ኦኬ እንለዋለን። ከዛ ኳልኩሌት አድርጎ ሊቆይ ይችላል። እናንተ ኳልኩሌት አድርጎ ይሄው እዚህ ጋር ያመጣልናል ማለት ነው። ስለዚህ እኛ ብዙ የሚይዝብን መርጠን ይሄው እዚህ ጋር ሜጋባይቱን አስቀምጦልናል። ከዛም ይሄው እዚህ ጋር የምንፈልገውን ክሊክ አድርገን እዚህ ጋር ክሊን አፕ ሲስተም ፋይልስ እንለዋለን። ከዛ ኦኬ ማለት ነው። እኔ ኦሬዲ ስላጸደውት ድጋሚ አያስፈልገኝም ማለት ነው። እንዲሁም ደግሞ ምንድነው ታስክ ማኔጀር ላይ እንገባና አሁንም እዚህ ሰርች ባር ላይ ታስክ ብለን ስንጽፍ ገና እዚህ ጋር ያመጣልናል። እዚህ ጋር መግባት እንችላለን። ከፈለግን በሾርት ከት ደግሞ ለመግባት ኮንትሮል ሺፍት ከዛ ስኪፕን ስንነካ ያመጣልናል ማለት ነው። ይሄው እዚህ ጋር ታስክ ማኔጀሩ። ከዛ ምንድነው እዚህ ጋር ፕሮሰስ ፐርፎርማንስ አፕስትሪም ነው የሚሉ ነገሮች አሉ። እኛ ምን እናደርጋለን እዚህ ጋር ስታርታፕ የሚለውን ክሊክ እናደርጋለን። ከዛ እዚህ ጋር ያሉት አፕሊኬሽኖች ምንድናቸው ፒሲውን በመናበራበት ጊዜ ማለትም ኮምፒውተሩን በመናበራበት ጊዜ አብረው የሚበሩ ናቸው ማለት ነው እነዚህ በሙሉ የምታዩቸው። ስለዚህ የማያስፈልገውን ዲሴብል ታረጋላችሁ። ይሄን አሁን እንደምታዩት አብዛኛው ዲሴብልድ ነው። ወሳኝ ነገሮችን ብቻ ኢኔብል ታረጋላችሁ። ለምሳሌ እዚህ ጋር ስማዳቭ የሚል አለ። አንቲቫይረስ ስለሆነ ኢኔብል አድርጌዋለሁ ማለት ነው። ልክ ኮምፒውተሩ በሚነሳበት ጊዜ አብሮ ይነሳል። ስለዚህ እዚህ ጋር እየገባን የማንፈልገውን ዲሴብል እናደርጋለን ማለት ነው። ሌላው ደግሞ ምንድነው እዚህ ጋር ፋይል ማኔጀር አለ። እሱን ፋይል ኤክስፕሎረር እሱን እንነካለን። ከዛም እሱን ከነካም በኋላ ሎካል ዲስክ እዚህ ጋር ራይት ክሊክ እንጫናለን። ከዛ ፕሮፐርቲስ የሚለውን ክሊክ እናደርጋለን። ከዛም እዚህ ጋር ምን የሚል ያመጣልናል ቱልስ የሚለውን ክሊክ እናደርጋለን። ከዛም እዚህ ጋር ምንድነው this option will check the driver for file system errors ኤረሮች ምናምን ካሉት እሱ ራሱ አንድ ኮምፒውተራችን ስታክ ሊያደርግ የሚችል ነገር ስለሆነ ቼክ የሚለውን እንነካለን። ከዛ ምን ይለናል ስካን ድራይቭ የሚለውን እሱን ክሊክ እናደርጋለን። ከዛውን ስካኒንግ እያደረገ ነው ማለት ነው።
ያው እዚህ ጋር እንደምታዩት የቀረውን እንትን ይነግረናል። ምን ያህል ደቂቃም ይሁን ሰከንድ እንደቀረው ይነግረናል። ኦልሞስት 1 ደቂቃ ከ30 ሰከንድ ምናምን ነው የሚለው። ሊቆይብን ስለሚችል ይሄን ካንሰል እንለውና ሌላውን ላሳያችሁ። ይሄንን እናንተ ራሳችሁ ትጨርሱታላችሁ ማለት ነው። ሌላው ደግሞ ምንድነው እዚህ ጋር ሰርች ባሩ ላይ ራም ብለን እንጽፋለን ልክ እንደ ቅድሙ ማለት ነው። ከዛ እሱን ክሊክ እናደርጋለን። ከዛም ብለን እንጽፋለን ፕሪፌች PREFETCH ከዛ ኢንተር እንለዋለን። ኮንቲኒው ከዛ ይሄው እዚህ ጋር ይሄን የምታዩት ራሱ ይሄ አንድ ፒሲያችንን የሚያቆይብን ነገር ነው ማለት ነው። ስለዚህ ይሄንንም ኮንትሮል ኤ ብለን ወይም ደግሞ ሙሉ ሴሌክት አድርገን ዲሊት እናደርጋለን ማለት ነው። እንዲሁም ደግሞ ምንድነው እዚህ ጋር ኮንትሮል ፓኔል ላይ እንገባና ኮንትሮል ፓኔል ክሊክ እናደርጋለን። ከዛም እዚች ሰርች ባሯ ጋር እንሄድና ፐርፎርማንስ ብለን ሰርች እናደርጋለን። ከዛ ኢንተር ከዛ እዚህ ጋር ምን የሚል ይመጣልናል? አጀስት ዘ አፒሪያንስ ኤንድ ፐርፎርማንስ ኦፍ ዊንዶውስ የሚለውን እሱን ክሊክ እናደርጋለን። ከዛም ቪዥዋል ኢፌክትስ የሚለው ምንድነው እዚህ ጋር የምናደርገው አጀስት ፎር ቤስት ፐርፎርማንስ የሚለው ላይ ክሊክ እናደርጋለን። ይሄ በጣም ወሳኝ ነገር ነው። ከዛ አፕላይ ኦኬ እንለዋለን። አሁን በቃ ፒሲያችን በጣም ፈጣን ይሆናል ማለት ነው። እንዲሁም ደግሞ የመጨረሻው ምንድነው ዊንዶውችንን አፕዴት ማድረግ ነው ማለት ነው። ስለዚህ ሴቲንግ ላይ እንመጣና ከዛም እዚህ ጋር አፕዴት ኤንድ ሴኩሪቲ የሚላለ እሱን ክሊክ እናደርጋለን። ከዛም እሱን ክሊክ ካደረግን በኋላ እዚህ ጋር ምን የሚል ይመጣልናል? ቼክ ፎር አፕዴትስ የሚል ይመጣልናል ማለት ነው። እኔ በቅርቡ ነው አፕዴት ያደረኩትኝ፣ ስለዚህ ማድረግ አይጠበቅብኝም ማለት ነው። ስለዚህ እናንተ በጣም ካስቸገራችሁ የመጨረሻ መፍትሄ ይሄንን አፕዴት ታረጋላችሁ ማለት ነው። ለዛሬ ነበረኝ ይሄን ይመስላል። ቪዲዮ ከተመቻችሁ ላይክ፣ ሼር አድርጉ። እንዲሁም ደግሞ ሀሳብ አስተያየታችሁን ኮሜንት ላይ አስቀምጡልኝ። ለዛሬ ነበረኝ ይሄ ነው። ይመቻችሁ። በቀጣይ በሌላ ቪዲዮ እስክንገናኝ ድረስ ሰብስክራይብ ማድረጋችሁን እንዳትረሱ። ቻው።